በሀገራችን የሚገኙ ዩኒቨርሲቲዎች ለ12ኛ ክፍል ፈተና ተፈታኝ ተማሪዎችን ለማስፈተን የተማሪ ቅበላ እያደረጉ ሲሆን የአዲስ አበባ ዩኒቨርሲቲም የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና የሚወስዱ ተማሪዎችን በመቀበል ላይ ይገኛል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ የተፈታኞችን የቅበላ ሂደት በዋናው ግቢ 6 ኪሎ ተገኝተው ጎብኝተዋል። ፕሮፌሰር ብርሃኑ ነጋ በዚህ ወቅት ዩኒቨርሲቲዎች የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና የሚወስዱ ተማሪዎችን ተቀብለው እያስተናገዱ ነው ብለዋል። ተማሪዎቹን የመቀበል ሂደቱም የትምህርት ሚኒስቴር ባስቀመጠው እቅድ መሰረት እየተካሄደ መሆኑን ተናግረዋል። አሁን ያየነው በከፍተኛ ትብብር የዩኒቨርሲቲዎቹ አቅማቸውንም በደንብ የለኩበት በፍተሻም ደረጃ በጣም በከፍተኛ ጥንቃቄ እየተካሄደ እንዳለ ነው እያየን ያለ ነው። እንደው የነገውን እናንትኑ ነው እንጂ እንደሆነ እንደው አዲስ ነገር ካልመጣ በቀር በጣም በጥሩ ሁኔታ ይሄ የተፈታኝ ተማሪዎችን ሰላምና ደህንነት ለማስጠበቅም ከፌዴራል ፖሊስና ሌሎች ተጨማሪ የክልል የጸጥታ አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። የተማሪ ወላጆችም ልጆቻቸው ፈተናቸውን በተረጋጋና በሰላማዊ ሁኔታ እንዲፈተኑ አስፈላጊውን ሁሉ እንክብካቤ የተደረገላቸው መሆኑን መገንዘብ እንዳለባቸው ተነግሯል። ልጆቹ ደህንነትና ሰላም ዙሪያ ምንም የሚፈጠር ነገር የለም። ወደ 8000 በላይ ፌዴራል ፖሊስ ይሳተፋል። የዩኒቨርሲቲ ፖሊሶች አሉ። ትምህርት ቤት ድረስ የሚያደርሷቸው የክልል የጸጥታ ኃይሎች ናቸው። በሰላም እያደረሱ ነው። ኦልሞስት አሁን አዲስ አበባ ነው እንጂ ብዙ ቦታ በሙሉ ገብተው ጨርሰዋል። ሶ ምንም የሚያስፈራቸው ግቢ ውስጥ ከገቡ በኋላ የሚፈጠር ይሄ ነው የሚባል ነገር አይኖርም። እዚህና እዛ አገሩ ሰላም አይደለም ብሎ ለማለት ለማሳየት የሚሞክሩ ሰዎች ሊመጡ ይችላሉ፣ ግን ባይሞክሩት ነው የሚሻለው። ቢኮዝ ኢት ኢዝ ከዛ አልፈው ሊያመጡ የሚችሉት አደጋ እንዳይኖር ነው በከፍተኛ ጥንቃቄ እየሰራ ነው። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ዩኒቨርሲቲው በሁለት ዙር የሚሰጡ ማህበራዊና ተፈጥሮ ሳይንስ ትምህርት ዘርፍ ፈተና የሚወስዱ ከ39000 በላይ ተማሪዎችን ያስተናግዳል ብለዋል። ዩኒቨርሲቲው በተለያዩ ካምፓሶቹ ከአዲስ አበባና ኦሮሚያ ክልል ትምህርት ቤቶች የመጡ ተማሪዎችን ተቀብሎ በማስተናገድ ላይ እንዳለም ጠቁመዋል። አዲስ አበባ ዩኒቨርሲቲ በአንደኛው ዙርና በሁለተኛ ዙር በሶሻል ሳይንስና በተፈጥሮ ሳይንስ በጠቅላላ ወደ 39000 ተማሪዎችን ያስተናግዳል እና እነዚህም 39000 ተማሪዎች የሚመጡት አሁን እየመጡ ያሉት የአዲስ አበባና ከኦሮሚያ ክልል የመጡ ናቸው። ከኦሮሚያ ክልል የመጡት ከትናንት ወዲያ ጀምሮ መግባት ጀምረዋል። በቢዝነስና ኢኮኖሚክስ ግቢ፣ በኤአይቢሲ አርኪቴክት ግቢ እና በጥቁር አንበሳ ግቢ ገብተው ቦታቸውን ይዘዋል። የአገባብ ሁኔታ በጥሩ ሁኔታ ተማሪዎቹ ተፈትሸው የማይፈቀዱ እቃዎች አለመያዛቸው ተረጋግጦ ገብተዋል። ዩኒቨርሲቲውም ለተማሪዎች ማረፊያ የሚሆን የመኝታ ክፍሎች፣ ደረጃቸውን የጠበቁ የመመገቢያ አዳራሾችና ምቹ የፈተና ቦታዎችን ማዘጋጀቱን ጠቅሰዋል። አዲስ አበባ ዩኒቨርሲቲ አጠቃላይ ዩኒቨርሲቲዎች ዋና ኃላፊነታቸው ቸሪ አገልግሎት መስጠት፣ የምግብ አገልግሎት መስጠት እንዲሁም ደግሞ የፈተና ቦታዎችን ማዘጋጀት እንደ ሌላ ማንኛውም ዩኒቨርሲቲ ደግሞ ፈታኞችን በዚህ በአዲስ አበባ ዩኒቨርሲቲ ሳይሆን ወደ ሌላ ቦታ ሄደው እንዲፈትኑ ከ700 መምህራን በላይ መምህራን አዲስ አበባ ዩኒቨርሲቲ ልኳል። ወደ ዩኒቨርሲቲው የገቡ የ12ኛ ክፍል ተፈታኝ ተማሪዎች በበኩላቸው እየተደረገላቸው ያለው አቀባበል መልካም መሆኑን ገልጸዋል። ፈተናቸውን በተረጋጋ ሁኔታ ለመውሰድና የተሻለ ውጤት ለማምጣት ዝግጅት ማድረጋቸውንም እንዲሁ ትንሽ ፍርሃት ነበር መጀመሪያ ሰዓት። እስካሁን ያደረግነውም ጥናትም በተቻለ መልኩ ያው ተዘጋጅተናል። እንግዲህ ደግሞ የመጨረሻውን እሱ ያሳምራል። ጥሩ መምህራኖቻችንም የደህንነት አካሎችን ጥሩ እገዛ አድርገውልናል። ደስ ብሎናል። ዝግጅታችን እንግዲህ በቻለ አቅም ለመዘጋጀት ሞክረናል። የቻልነው እናደርጋለን ብለን እናስባለን። የቻልነውን ለማዳረስ ሞክረናል። እንግዲህ ፈጣሪ ይጨመርበት። ጥሩ ክትትል እያደረጉልን ነው። የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና የፊታችን መስከረም 30 2014 ዓ.ም በይፋ የሚጀመር ሲሆን በመጀመሪያ ዙር 976018 ተማሪዎች የማጠቃለያ ብሔራዊ ፈተና እንደሚወስዱ ይጠበቃል።